የእግዚአብሔር ቃል የሚነግረን የጠፉ ሰዎች ቅድሚያ ይሰጣቸዋል። ለጠፉ ሰዎች እግዚአብሔር ቅድሚያ ይሰጣል። በተለይ ጌታ ኢየሱስ ክርስቶስ በሉቃስ 15 ላይ በጣም ውብ የሆነ የሶስት ምሳሌዎች በአንድ ታሪክ አድርጎ ያቀርባል። ብዙዎቻችሁ እንደምታውቁት ያ ክፍል የጠፋው ልጅ፣ የጠፋው በግ፣ የጠፋው ሳንቲም ታሪክ ነው። ጌታ ኢየሱስ ክርስቶስ መጀመሪያውን ታሪክ የጠፋው በግ ይናገራል። አንድ እረኛ 100 በጎች ነበሩት። ከመቶዎቹ አንዱ ጠፋ። ስለዚህ 99ን ውጭ አስቀምጦ አንድ ፍለጋ ሄደ። ያንን ባገኘ ጊዜ ደስ ብሎት መጣ። አንዲት ሴትም ከ10 ሳንቲሟ ውስጥ አንዱ ጠፋባት። እሷን መብራት አብርታ ቤቱን እየጠረገች የጠፋውን መፈለግ ጀመረች። ውጭ አንዱ በግ ጠፋ፣ ቤት ውስጥ አንድ ሳንቲም ጠፋ። ሁለቱም ለጠፋው ቅድሚያ ሰጡ፣ የጠፋውን ፈለጉ። ሶስተኛው ደግሞ የሚደንቅ ነው። አንድ አባት 2 ልጆች ነበሩት ይላል። ስለዚህ ትንሹ ልጅ ለአባቱ መጣና በጣም የሚያስጸይፍ አሳፋሪ ጥያቄ ጠየቀው። ገና አባት ሳይሞት ለእኔ የሚገባኝን ስጠኝ ብሎ ያንን ጥያቄ ጠየቀ። አባትም ደግሞ ለልጁ ድርሻውን ሰጠው። ትንሹም ልጅ ያንን ይዞ ወደ ሩቅ አገር ሄደ። አባከነው፣ ረሃብ ገባ። እንደው ከእርያዎች የተረፈውን መብላት ሁሉ ይፈልግ ነበር። ግን አንድ ቀን እግዚአብሔር ረዳውና ወደ ልቡ ተመለሰ ይላል መጽሐፍ ቅዱስ። አባቴ ቤት ስንት ሰራተኞች አሉ ጠግበው የሚኖሩ፣ በቃ ወደ አባቴ ቤት እመለሳለሁ፣ አባቴንም እንደዚህ እለዋለሁ፣ ከእንግዲህ ወደ ልጅ ልባል አይገባኝም፣ እንደ ሰራተኞቹ እንደ አንዱ ቁጠረኝ እለዋለሁ እያለ እየተለማመደ ሲመጣ ከሩቅ አባቱ ባየው ጊዜ መጽሐፍ ቅዱስ እንደሚነግረን አባት ልጁን ለመቀበል በሩጫ ወጣ። ልጁንም ባገኘው ጊዜ ለጣቱ ቀለበት፣ ለእግሩም ጫማ፣ የሰባውን ፍሪዳ እንዲታረድ ሆነ እና ትልቁ ልጅ ወደ ቤት ሲመጣ የሚሰማው ሙዚቃ የደስታ ሙዚቃ እንደሆነ አውቋል። ስለዚህ ከሰራተኞቹ አንዱ ጠርቶ ና እስኪ ምንድነው የሆነው አለው። እንዲህ አልሰማህም እንዲህ አለው፣ የጠፋው ልጅ እኮ ተገኘ። ስለዚህ አባት በጣም ደስ ብሎት ትልቅ ድግስ አድርጎለታል አለ። ትልቅ ወንድም መግባት አልፈለገም፣ ተቆጣ። ስለዚህ አባት መጥቶ ለመነው፣ እባክህን አግባ አለው። አልገባም፣ ይሄ ትንሹ ልጅ ገንዘቡን ከሴተኛ አዳሪዎች ጋር አባክኖ ሲመጣ እንደዚህ ያደረክለት፣ ለእኔ አንድ ቀን እንኳን ከጓደኞች ጋር አንድ ጠቦት ብላ አልሰጠኝም አለው። አባትም ያለኝ ሁሉ እኮ ያንተ ነው አለው። ልጁ እምቢ አለ። ጌታ ኢየሱስ ክርስቶስ ይህን የሚናገረው ለፈሪሳውያን ነበር፣ ለአይሁድ ፈሪሳውያን ነበር። እነሱ እንዲሰሙት ነው ይህን ሁሉ የሚነግራቸው። ትልቁ ልጅ የአይሁድ ምሳሌ ነው። ትንሹ ልጅ የአሕዛብ ምሳሌ ነው። ጌታ የሚነግራቸው 100 በጎች የነበሩት እረኛ አንድ በግ ሲጠፋበት ያንን አንድ በግ ፍለጋ 99ን ትቶ ሄደ። 10 ሳንቲም የነበራት አንድ ሲጠፋባት 9ን አስቀምጣ የጠፋውን አንድ ፍለጋ ሄደች። ትልቁ ወንድም ግን ትንሹ ወንድሙ ሲጠፋበት አንድ ቀን እንኳን ወንድሜን ልፈልግ ብሎ አልሄደም። ስለዚህ ጌታ ኢየሱስ ክርስቶስ እኔ አሁን ትልቅ ወንድም ሆኜ መጥቻለሁ፣ የጠፋውን ልፈልግ መጥቻለሁ። ስለዚህ የጠፋው ቅድሚያ ይሰጠዋል እያል ነው። ያ ብቻ አይደለም፣ የጠፉት ደግሞ ከጌታ ፈጽሞ የክርስቶስ ጠላቶች ስለሆኑ አይደለም። እነሱም ወንጌል ቢሰሙ እሺ ብለው ይሰማሉ። አንድ የሚያስደንቅ ታሪክ በመካከለኛው ምስራቅ የሆነ ልንገራችሁ። አንድ ጊዜ ወዳጆቼ በመካከለኛው ምስራቅ በአንድ አገር ውስጥ የሶርያን ስደተኞች ያገለግሉ ነበር እና ሲያገለግሉ እግዚአብሔር እንዲህ አላቸው፣ ነገ እዚህ ሳይሆን ወደ ሌላ የድንኳን ሰፈር ትሄዱና እዛ ያሉትን የሶርያ ስደተኞች ታገለግሉ አላቸው አላቸው። እነሱም ያንን ስፍራ ስለሚያውቁ እሺ አሉ። ስለዚህ በነጋታው ወደ ሌላ የሶርያን ስደተኞች መንደር በድንኳን የተሰሩ ቤቶች ባሉበት ወደዛ ሄዱ እና እዛ ሲሄዱ መንፈስ ቅዱስም ጠቁማቸው እዚኛው ድንኳን ውስጥ ግቡ ብሎ አሳያቸው። ስለዚህ ገቡ። እዛ ቤት ሲገቡ በዱላ እያነከሰች የምትሄድ 2 ሴቶች ልጆች ያሏት እናት አገኙ። ስለዚህ እንዲህ አሉ፣ እኛ የክርስቶስ ተከታዮች ነን፣ እኛ የመጣነው ወንጌል ልነግርሽ ነው አሏት። እሷም የእስልምና ተከታይ ስለነበረች የእኛም ቅዱስ መጽሐፍ ቁርአን ወንጌልን አንብቡ ይለናል እና እባካችሁ ንገሩኝ ብላ መለሰችላቸው። የዛን ጊዜ መንፈስ ቅዱስ ሉቃስ 15 ላይ ያለውን የጠፋውን በግ ታሪክ እንዲናገሩ ወደ ልባቸው አስታወሳቸው።
ስለዚህ እንዲህ ብሎ መናገር ጀመረ። አንድ ረኛ 100 በጎች ነበሩት። አንዱ ሲጠፋበት 99ን ትቶ አንዱን ፍለጋ ሄደ። ይሄኔ አንደኛው በግ ከገደል ዘሎ ተሰቦ ይሆናል። ረኛው ፈልጎ አገኘው። ሲያገኘው ደስ ብሎት በትከሻው ላይ ተሸክሞ የጠፋውን በጌን አገኘሁት እያለ ደስ እያለው መጣ አለ። እንዲህ ያለ ሲናገር ሴትዮዋ ይሄ የኔ ታሪክ ነው ትላቸዋለች። ኖ ይሄ አንቺ ታሪክ አይደለም። ይሄ ከ2000 ዓመት በፊት ጌታ ኢየሱስ ክርስቶስ እንዴት መልካም እረኛ እንደሆነ ያስተማረን ትምህርት ነው ብለው ይነግሯት። ኖ ይሄ የኔ ታሪክ ነው ትላለች። ስለዚህ እነዚህ ወዳጆች የምን አሏት? እሺ የአንቺ ታሪክ ከሆነ ንገሪን፣ እኛ ቁጭ እንላለን፣ ንገሪን አሏት። በኋላ እንዲህ ብላ ነገረቻቸው። ከሀገሬ ከመውጣቴ በፊት ከሶሪያ ቤቴ አውሮፕላን ጣቢያ አጠገብ ነበር። አራት ልጆች ነበሩኝ፣ ሁለት ወንዶች፣ ሁለት ሴቶች። አንድ ቀን ማታ እራት በልተን ከእራት በኋላ ቆንጆ ጨዋታ እየተጫወትን እያለ የአውሮፕላን ኤርፖርቱን ሊመታ የተላከ ቦምብ ኤርፖርቱን ሚስ አድርጎ የእኛን ቤት መታው። ሁለት ልጆችን አጣኋቸው። የኔም እግር የቆሰለው ከቦምቡ ፍንዳታ የተነሳ ነው። ስለዚህ እነዚህን ሁለት ሴቶች ልጆችን ይዤ ከቤቴ ወጣሁኝ። ከጥቂት ቀናትም በኋላ ያለኝን ገንዘብ ሁሉ ከፍዬ አንድ ሰው ወደዚህ ወደ ጎረቤት ሀገር እንዲያሻግረን በሌሊት መጓዝ ጀመርን አለች። 16 ነበርን። መሪው ከፊት ሆኖ ይመራናል። እኔ ደግሞ ሰውነቴም ተለቅ ስላለ ሁለት ሕፃናት ልጆች ስለነበሩኝ እግሬም ስለተጎዳ በዱላም ስለሚሄድ ኋላ ተንቀራፈፍኩባቸው አለች። ድንገት መሪው መጣና አንቺ ከኛ ጋር አትሄጂም ብሎ ዱላውን ሰበረብኝ አለች። ያኔ ማልቀስ ጀመር። እባክህ እዚህ ምድረ በዳ ላይ አትተወን፣ በቃ በተቻለ መጠን ከሁላችሁ ጋር እኩል ለመሄድ እሞክራለሁ፣ እባክህ አልኩት አለች። ኖ አትሄጂም፣ በአንቺ ፍጥነት ከሄድን ቀን ይሆናል፣ በሄሊኮፕተር አይተው ይደበድቡናል፣ ይህንን ሁሉ ሰው ለአንቺ ስል አላስገድልም አለኝ። የዛን ጊዜ በጣም መስኩላር የሆነ ሰው መጣ አለ። ልጆቼን በስማቸው ጠራቸው። እኔ ወስዳችኋለሁ አለ እና እኔን ትከሻ ላይ ተሸከመኝ። ሴቶች ልጆቼን በስማቸው ጠርቶ እጃቸውን ያዘ። በኃይለኛ ፍጥነት ሁሉን ቀድመን አሁን ያለንበት አገር ገባን አለች። የሚገርመው ደግሞ ባዶ እግሩን ነው፣ እግሮቹ ደግሞ የተበሱ ናቸው አለች። ስለዚህ እዚህ ምድር ስንገባ እንዲህ አልኩት፣ እባክህ ስምህን ንገረኝ፣ ያደረክልን ውለታ በጣም ትልቅ ነው አልኩት አለች። እሱም እኔ ስም ኢሳ አልመሲህ ነው አለኝ አለች። እሷ የሰው ስም ነው የመሰላት፣ በአረብኛ መሲሁ ኢየሱስ ማለት ነው። ስለዚህ እንዲህ አለችው፣ እባክህ አድራሻህን ንገረኝ፣ ስጦታ ይዤ እመጣለሁኝ፣ ያደረክልን ውለታ በጣም ትልቅ ነው አልኩት አለች። እሱም ምን አለኝ? ኖ ግድ የለም አትቸገሪ፣ ከጥቂት ቀናት በኋላ የኔ ልጆች ይመጣሉ፣ ስለ እኔ ይነግሩሻል አለኝ አለች። እና የት ብለው ነው የሚመጡት? የት እንደምኖር እኮ ገና አላውቅም አልኩት አለች። እሱ ግን ስለ አንቺ ሁሉን አውቃለሁ ብሎ ተሰወረብኝ አለች። ከሁለት ሳምንት በኋላ ነው እነዚህን ወዳጆቼን ባልና ሚስቶች ወደ እሷ ቤት እንዲገቡ ይህንንም ታሪክ እንዲነግሯቸው ይህንንም ታሪክ ደግሞ ነግረው ክርስቶስ ማን እንደሆነ እንዲመሰክሩላት ያደረጉት። ዛሬ ይህቺ ሴት በክርስቶስ አምና ተጠምቃ ከልጆቿ ጋር የክርስቶስ ተከታይ ነች። በአንድ ቤትም ውስጥ ታገለግላለች። ይህ ሁሉ የምንነግራችሁ ለአንድ ነገር ነው። አንደኛ የጠፉ ሰዎች ቅድሚያ ይሰጣቸዋል። እግዚአብሔር መንግስት እንደዛ ነው። ሁለተኛ የጠፉ ሰዎች ሁሉ የወንጌል ጠላቶች አይደሉም። መከሩ ዝግጁ ነው። ተናጋሪ ካገኙ እነሱ ወደ ክርስቶስ ለመምጣት የቀረቡ ናቸው። ስለዚህ ወገኖቼ ሆይ ማን ያውቃል ያንተን ህይወት ያንቺን ህይወት ተጠቅሞ እግዚአብሔር ታላቅ የሆነ ስራን በዘመንህ በዘመንሽ ሊሰራ ይችላል። ስለዚህ ለእግዚአብሔር ድምፅ እሺ በሉ። እግዚአብሔር እንደሆነ ከእኛ ጋር ነው። የሚጠብቀን የእኛን መሰጠት ነው። ከእሱ ጋር ከወጣን ድንቅና ተአምራትን እናያለን። የእግዚአብሔር ስም ብሩክ ይሁን። የሚሽንን ሀሳብ ሲታሰብ በተለይ እንደ ኢትዮጵያዊ ኢትዮጵያ እንደሚኖር አንድ ሰው የማስባቸው ነገሮች አሉ። ምናልባት ይህንን ነው የሚያስቡት ብዬ ብዙ ጊዜ የዩኒቨርሲቲ ተማሪዎች በጣም የተቸገሩ እናትና አባት አሳድገው ልጄ ትልቅ ቦታ ይደርስልኛል ብለው ዩኒቨርሲቲ ልከው በቃ ጥሩ ስራ ይሰራል፣ መልካም ገንዘብ ደሞዝ ያገኛል፣ ከዛ እኛንም ሰፖርት ያደርጋል፣ ለቤተሰብ ምሳሌ ይሆናል ብለው ያሳደጓቸው ብዙ ወንዶችና ሴቶች ልጆች እንዳሉ አስባለሁ።
ስለዚህ ያንን ሁሉ የቤተሰብ ድሪም ሐሳብ ምኞት ጥሶ ለእግዚአብሔር ሐሳብ ራስን ማስገዛት ከባድ ሊሆን ይችላል። ነገር ግን ጌታ ሲጋብዘን መስቀሌን ተሸክመ ተከተለኝ ይላል። ያንን ጌታን ፊተኛ ስናደርግ ለእግዚአብሔር ሐሳብ እሺ ብለን አንዳንዴ ከሚወዱንም እንኳን ከእናትና ከአባቶቻችን ሐሳብ ያንን እንቢ እንድንል ሊጋብዘን ይችላል። ስለዚህ ለእግዚአብሔር እሺ ማለት ዋጋ ያስከፍላል፣ ቀላል አይደለም፣ በተለይ ለኢትዮጵያዊ ኢትዮጵያ ለሚኖር። ሁለተኛው ትልቅ ነገር ደግሞ ይህንን የመሰለ ትምህርት ተምሬ በጣም ብዙ እድል ያለበት ስራ መስራት ሲችል አሁን ፈጽሞ ለማይታወቅ ገንዘብ ከየት እንደሚመጣ ፈጽሞ ለማላውቀው እንዴት ራሴን እሺ ላለሁኝ? እሺ ብልስ አሁን ማን ነው እኔን ሰፖርት የሚያደርገኝ? ነገ አንድ ነገር ብሆን ማን ነው የሚረዳኝ? የሚል ፍርሃት ሰውን ሊወርሰው ይችላል። እኔ ግን ዛሬ የምናገረው አንድ እውነት አለ። እግዚአብሔርን እሺ ብንለው እግዚአብሔር ፈጽሞ አያሳንሰንም፣ ፈጽሞ መሃል ሜዳ ላይ አይተወንም። እግዚአብሔር ታማኝ አምላክ ነው። እሱ ራሱ ክብሩን እየገለጸ ማንነቱን እያሳየን ሐሳቡን በእኛ ውስጥ እየፈጸመ ለብዙ ሰዎች ምሳሌዎች ያደርገናል። በጣም የምወዳቸው በሰሜን አፍሪካ የሚኖሩ ወዳጆች አሉን፣ አብረው የሚሰሩ እነሱ የተለማመዱትን አንድ ሁለት ምስክርነቶች ልንገራቸው፣ እግዚአብሔር እንዴት አድርጎ እንደሚንከባከባቸው። አንድ ጊዜ እግዚአብሔር ዳርፉር ሱዳን ሄደው እንዲያገለግሉ ለሁለት ወር ጠራቸው እና ለሁለት ወር ሲጠራቸው ምን ያህል ገንዘብ እንደሚያስፈልጋቸው አላወቁም። ከዚህ በፊት ሱዳን ሄደዋል፣ ነገር ግን ዳርፉር ሄደው አያውቁም። ስለዚህ ሱዳን ካርቱም ውስጥ የሚያውቁትን አንድ መጋቢ ጠየቁት። እንግዲህ እግዚአብሔር ወደ ዳርፉር ልኮናልና ምን ያህል ገንዘብ እንደሚያስፈልገን አናውቅም፣ እባክህ ባጀቱን ስራልን አሉት። እሱም የሚኖሩበትን ከተማ ስለሚያውቅ የአውሮፕላን የሚኖሩበትን የሚከራዩበትን የሁለት ወር የቤት ኪራይ የሚያስፈልጋቸውን የምግብ ወጪ ካልኩሌት አደረገና ይህን ያህል ገንዘብ ካገኛችሁ ይበቃችኋል አላቸው። እነሱም ያንን የሚያክል ገንዘብ ሬዝ አደረጉ። የአውሮፕላን ቲኬት ገዝተው ወደ ካርቱም ፍላይ አደረጉ። ካርቱም ሲቀበላቸው ይሄ ወንድም ይቅርታ አድርጉልኝ በማለት ነው የተቀበላቸው። እነሱም ምን አደረግ ካሉት፣ እሱም ምን አላቸው፣ ባጀታችሁን ስሰራ ከካርቱም ወደ ዳርፉር የአውሮፕላኑን ቲኬት ዋጋ አልጨመርኩም፣ ረሳሁት እሱን። ስለዚህ አሁን እንደገና ሪካልኩሌት ሲያደርጉት ለሁለት ወር ታስበው የመጣ በ19 ቀን ገንዘባቸው ሊያልቅ ሆነ። እውነቱን ለመናገር እኔ ያልኳቸው ምንድን ነው፣ እኔ በሆን ኖሮ በቃ እንግዲህ 19 ቀን አገልግለን እንመለሳለን ነበር የምለው አልኳቸው። እነሱ ግን ምን አሉ፣ እግዚአብሔር ለሁለት ወር ነው ይጠራል፣ በቃ እንሄዳለን፣ እሱን እንታመናለን አሉ። ስለዚህ ወደ ዳርፉር ፍላይ አድርገው ሄዱ። በጣም ሲምፕል የሆነ ቤት ተከራዩ። ኤሌክትሪክሲቲ የለውም፣ ፍሪጅ የለውም፣ በጣም ምስኪን ቤት ነው። የኖሩበትም ቦታ ኢንተርኔት የለም፣ ሴልፎን አይሰራም፣ ከማንም ጋር አይተዋወቁም። ግን አንድ የዳርፉር ወጣት ጠዋት መጥቶ ይወስዳቸዋል። ለአገልግሎት ይሄዳሉ፣ ቀኑን ሙሉ አገልግለው ይመጣሉ፣ ማታ ቤታቸው ይመለሳሉ። አንድ ላይ ሶስት ወራት ይበላሉ። ከዛ ከራት በኋላ የዳርፉር ልጅ ወደ ቤቱ ይሄዳል። ባልና ሚስት ወደ መኝታ ይሄዳሉ። ጠዋት ደግሞ ወደ አገልግሎት ይቀጥላሉ። 19ኛው ቀን ላይ ሲመጡ ቤት ምግብ የለም እና ያ ወንድም የሰሜን አፍሪካዊ ወንድም ኪሱ ውስጥ ግን የነበረው ገንዘብ 9 ዳቦ የሚገዛ ነው። የኔን ግማሽ እጅ የሚያክል 9 ዳቦ ይገዛል። ያንን ከገዙ በኋላ ገንዘብ ሊያልቅ ነው። ከዛ በኋላ እግዚአብሔር ጣልቃ ካልገባ በስተቀር ከማንም ደውለው ገንዘብ መጠየቅ አይችሉም። ስለዚህ ሄዶ 9 ዳቦ ገዝቶ መጣ። ሶስቱ ሶስት ሶስት በሉ። የዳርፉርም ወንድም ወደ ቤቱ ሄደ። ባልና ሚስት ወደ መኝታ ሄዱ። ማታ ላይ ሚስትየው ባሏን ራበኝ ትለዋለች። እሱም እኔም ራበኝ። እንግዲህ እግዚአብሔር ሚራክል ካላደረገ በቃ ወደ የግዴታ ጾም ጸሎት እንገባለን ማለት ነው አለ። በኋላ ግን ምን አለ፣ በቃ ዳቦ የገዛሁበትን ወረቀት ኪሱን ቼክ ላድርግ፣ እዛ ውስጥ ትንሽ ፍርፋሪም ባገኝ እሱን ለባለቤት ያጎርሳለሁ ብሎ ከአልጋ ወርዶ የገዛበትን ወረቀት ቼክ ሲያደርግ 9 ትኩስ ዳቦ ቁጭ ብሎ ጠበቀው። እግዚአብሔር ዳቦ ጋጋሪ መልአክ እንዳዘዘላቸው አወቁ። ያን ጊዜ ብቻ አይደለም፣ ለሚቀጥሉት 15 ቀናት ሲርባቸው ያንን ወረቀት ቼክ ያደርጋሉ፣ 9 ትኩስ ዳቦ ይጠብቃቸዋል። አንዳንዴ ለአገልግሎት ሩቅ ቦታ ሲሄዱ ያንን ወረቀት ይዘው ይሄዳሉ፣ ባጉን ይዘው ይሄዳሉ። ሲርባቸው ሲከፍቱት 9 ትኩስ ዳቦ ይጠብቃቸዋል። ከ15 ጊዜ በኋላ ባልየው እንዲህ አለ፣ ይሄ ዳቦ ሰለቸኝ አለ። በዛው ዳቦ ቆመ።
ይህን ምላችሁ ለአንድ ምክንያት ነው። እግዚአብሔር ይጥራን እንጂ እግዚአብሔር ድንቅና ተአምራትን እያደረገ እየመገበ የሚያስፈልገንን እየሰጠ የእርሱን ድንቅ ስራ ይሰራል። እኛ ራሳችንን ከሰጠን እሱ ትልቅ ስራ ይሰራል። ሁለተኛ እንዲሁ የሚመስል ታሪክ ልንገራችሁ እና ጨርሳለሁ። እነዚህ ወንድሞች ባልና ሚስት አንድ ጊዜ ተጋበዙ። የተጋበዙት ወደ ብራዚል ሄደው እንዲያገለግሉ ነው። እና ባልየው ሲጋበዝ እኔ አልመጣም አለ። እና ጋባዣዋ ታቀው ነበርና እንዴት ሳትጸልይ እምቢ ትላለህ አለችው። አይ እኔ ለአረብኛ ተናጋሪዎች ነው እና እኔ እስከማውቀው ድረስ ብራዚል አረብኛ ተናጋሪ የለም እዛን በጣም አለ። በኋላ ለምን አትጸልይበትም አለችው። እሺ ጸልያለሁ፣ እግዚአብሔር አትምጣ እንደሚለኝ አውቃለሁ፣ ግን ጸልያለሁ አለ። ሲጸልይ እውነትም እግዚአብሔር እንድትሄድ እፈልጋለሁ፣ አንተና ባለቤት ሂዱ፣ እዛ የምጠቀምባችሁ ነገር አለ ይላቸዋል። ስለዚህ ደውለው እሺ እግዚአብሔር እንድንሄድ አዞናል፣ እንመጣለን፣ ግን ቋንቋውን አንችልም፣ ፖርቹጊዝ አንችልም፣ እንዴት ብለን ነው የምንናገረው አለ። ግድ የለም ነው እንጂ ከእናንተ ጋር ቋንቋ የሚተረጉምላችሁ ከእንግሊዘኛ ወደ ፖርቹጊዝ አዘጋጃለሁ እና ለአራት ወር ሙሉ በቃ ሆል ብራዚል እየሄዳችሁ ታገለግላላችሁ ተባሉ። ሄዱ። አንድ እህት ተሰጣቸው። ከነሱ ጋር በየቦታው እየሄደች የምትተረጉምላቸው አንድ ሳምንት ጥሩ አገለገሉ። ከአንድ ሳምንት በኋላ ግን አንድ ቀን እንዲህ ያለቻቸው፣ ባለቤት የደወለልኝ ቤተክርስቲያን ትልቅ ችግር አለ፣ አሁን ነይ ብሎኛል፣ አሁን መሄድ አለብኝ አለች። አም ሶሪ ያለቻቸው። በጣም አዘኑ። ስለዚህ ነገ ማታ የሚያገለግሉበትን ፓስተር ደውለው ይቅርታ አንመጣም አንናገርም አሉ። እሱ ማዘነ። ምክንያቱም ኮንፍራንስ ትልቅ ኮንፍራንስ ተዘጋጅቷል፣ ከሚድል ኢስት የመጡ ባልና ሚስቶች ያገለግላሉ ተብሎ እና የዛን ቀን ጠዋት ጥሞና ጊዜ ሲያደርጉ ማርቆስ 16ን ያነቡ ነበር እና እዛ ላይም እንደዚህ የሚል ቃል አነበቡ። ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በአዲስም ቋንቋ ይናገራሉ ይላል። ያን ጊዜ እንዲህ አሉ፣ እግዚአብሔር ሆይ ፈቃድ ቢሆን በአዲስ ቋንቋ መናገር እንፈልጋለን። አስተርጓሚ እንዳንፈልግ ፖርቹጊዝን መናገር እንድንችል አድርገን ብለው ጸለዩ እንደ ህፃን ልጅ። እሱን ተስማምተው ሄዱ። ማታ ወደ ፕሮግራም ሄዱ። ያው በሳይን ላንጉጅ ሰላም እየተባባሉ ፓስተሩ ማዝኖባቸዋል ስለማያገለግሉ። አምልኮ ተጀመረ፣ ምንም አልሰሙም። ከዛ መጋቢው ማገልገል ጀመረ፣ አሁንም አይሰሙም። ድንገት መሀል ላይ ግን ባልየው ሚስትየውን ፓስተሩ የሚናገረው ይገባኛል አለ። እሷ ምን የሚያውቃለው ይገባኛል፣ እስኪ ንገረኝ ስለምን እንደሚናገረው። ቼክ መደራረግ ጀመሩ። ስለ አርክ ኦፍ ዘ ካቨነንት ነው የሚሰብከው አላት። እሷም አዎ ስለ አርክ ኦፍ ዘ ካቨነንት ነው የሚሰብከው። በኋላ ወደ ኋላ ዞር ብሎ ከኋላ ያለውን ሰውዬ ፓስተሩ ስለ አርክ ኦፍ ዘ ካቨነንት ነው የሚሰብከው ብሎ ጠየቀ። ለምን ጠየቀኝ አለው ሰውየው። አይ ፖርቹጊዝ ስለማንችል እሱን ቼክ ላደርግ ብዬ ነው አለ። የጠየቀኝ እኮ በፖርቹጊዝ ነው አለው። ከዛን ቀን ጀምሮ ዳውንሎድ እግዚአብሔር አደረገላቸው። እስከ ዛሬ ቀን ድረስ በፖርቹጊዝ ይናገራሉ፣ በፖርቹጊዝ ይጽፋሉ፣ በፖርቹጊዝ ያነባሉ። የቀሪውን ሶስት ወር ከሶስት ሳምንት ያለ አስተርጓሚ በሆል ብራዚል እየሄዱ በፖርቹጊዝ አገለገሉ። ለምን? እነዚህ ሰዎች የተጠሩበትን የጠራቸውን እግዚአብሔርን አመኑ። በሄዱበት ቦታ የሚያስፈልጋቸውን ነገር እግዚአብሔር እንደሚያዘጋጅላቸው አመኑ። ወገኖች ሆይ እናንተም እግዚአብሔር ይጥራችሁ እንጂ የእሱን ድምፅ ከሰማችሁ ወደሚያዛችሁ ቦታ ሂዱ። እዛ ምን ይጠብቃችኋል? እግዚአብሔርን እመኑት። እግዚአብሔር ምሳ እንብላ ብሎ ከጋበዛችሁ የምሳውን እንድትከፍሉ አይጠብቅባችሁም፣ እሱ ራሱ ይከፍለዋል። ለህይወታችሁን ለዚህ ስጡኝ ብሎ ከጠራችሁ እግዚአብሔር ለዛ አገልግሎት የሚያስፈልገውን ነገር ሁሉ ያደርጋል። በአገልግሎታችን በሆነ ፋፊካ ያየነው ይሄ ነው። ብዙ ነገሮችን ልገልጽላችሁ እችላለሁኝ፣ ግን እግዚአብሔርን እመኑት። ድምፁን ሰምታችሁ ተከታተሉ። በህይወታችሁ መጨረሻ የምትደሰቱበት የእግዚአብሔርን ሀሳብ በማገልገላችሁ የምትኮሩበት በእግዚአብሔርን ፊት አንድ ቀን ፊት ለፊት ስታዩት በደስታ የእሱን ድምፅ የምትሰሙበት ይሆናል። እግዚአብሔር ይባርካችሁ።